እኔ እዚህ ሆኜ ልጄ ልትታነቅ ነበር ልትታነቅ ነበር እሷን ታስተውሷታላችሁ እዚህ መጣሁት ከሮብ ቀን ጀምሮ ነበር አዲስ አበባ ነው የመጣሁት ዮልሽ ፊትሽ ምን ነው ጠቆረ ያንቺ ፊት እ እሳት በላው ፊትሽ ምን ነው ተረብልሻለሁ በጌታ በኢየሱስ ፊትሽን ያጠቆረው ውስጥሽም እንደዚህ ጥቁር ነው ያንቺ ህይወትሽን በሙሉ ጨለማ ያደረገ ዛሬ ቤትሽ ለቆ ይሄዳል አሜን ከዚህ በኋላ እኔ አሁን ብዙ ነገር እየሰማሁ ነው ስላንቺ መከራሽን እንዳለፈው አትረሽዋል አሜን አሜን በመንፈሴ ሱቅ ሱቅ ነው ማየው ሱቅ ምን ነው ነበረኝ ከሰር ነበረሽ ምን አረክሽው ከሰር ከሰር ፊትሽ ለምን እንደ ተቆረው ውስጥሽም ጥቁር እኮ ነው በሐዘን ብዛት እውነት ክርስቲያን ነሽ አይደል አዎ በቃ በሐዘን ብዛት ውስጥሽ ጠቁሯል ፊትሽ ጠቁሯል እውነት ነው በቃ ወደቅሽ እውነት ነው ዛሬ የወደቁትን የሚያነሳ አሜን አሜን እሺ ምንሽ ናት ልጅሽ ናት ከዛ ልጄ ያው እኔ ጤነኛ ሆና ነው ትቻት የመጣሁት ለካሷ እንቅልፋታ ራስዋን ልታጠፋ ያንለት እሁድ ለስሰጠ ማለት ነው እዚህ እየጸለይኩላት እየጸለይኩላት ምናልክ መጥፎ ነገር ነው ማየው አልከኝ መጀመሪያ ከዛ በኋላ እግዚአብሔር ግን ቀንበርን ሰብሯል ነጻውቷታል የአንሷንና የናንተን ቤት ሰው ነጻውቷታል አልከኝ ጥሩ ነገር አይደለም ማየው መጥፎ መጥፎ ነገር ነው ማየው እሷን ሳያት ያንቺ ልጅ እግዚአብሔር ከሲኦል ሲያወጣት አየው አሜን ይልሽ ልጅሽ ከሲኦል አሜን ከሲኦል አሜን ልጄን ከሲኦል እግዚአብሔር አወጣት በይሲ ልጄን ከሲኦል እግዚአብሔር አወጣት እኔ እዚህ ሆኜ ልጄ ልትታነቅ ነበር ልትታነቅ ነበር አዎ ከየት ነው የመጣሽው ከአዲስ አበባ አበባ አዎ ያንቺን ልጅ እግዚአብሔር ከሲኦል ሲያወጣት አየው እኔ ደሞ ትቻት የመጣሁት ደና ስለነበ ማለት መቀበል አቃተኝ ስትሄጂ ነገሩሽ ራስዋ ልታጠፋ ነበር ምንድን ነበር ያረጋችሁ ማለት ጭንቀት ውስጥ ሆና ራስዋ ልታጠፋ በምን አወቅሽ ራስዋ ልታጠፋ እንደነበረ ሄጄ እንትን ሄድኩኝና ያው ሰማ ስትሄጂ ነገሩሽ ራስዋ ልታጠፋ ነበር ይልሽ ልጅሽ ከሲኦል አሜን ከሲኦል አሜን ልጄን ከሲኦል እግዚአብሔር አወጣት በይሲ ልጄን ከሲኦል እግዚአብሔር አወጣት የእግዚአብሔር መንፈስ ነጻ አወጣት ነጻውታለች ስትለኝ ራሱ መልእክቱን አልሰማሁት ማለት ይችላልሁ እቤት እጄን ያየሁት እቺ ልጅ ነበርጂ ዛሬ የሞት ስልጣን ተሻረ አሜን ማንኛውም በእናንተ ላይ ያለ ከፍ ያለ የሞት መንፈስ ይሰበር አሜን አሁን ለእግዚአብሔር ክልምትዩ ነገር በዘበኔ ሁሉ እኔም ዛሬም እግዚአብሔር እናመሰግናለን ለእግዚአብሔር ሁሉን ተናይ እንሰጣለን ሃይ አሜን በሏ አሜን ከዚህ በኋላ የብርሃን ዘመን ላንቺ አሜን ውጪ ልትሄድ ነው ጀምራለችና ይሳካ እንግሊዝኛ ታምኛለሽ በቃ በኔ ላይ ባለው ቀባት አምናለሁ በጣም በጌታ በኢየሱስ ስም ብሩ ቀን ይውጣላት አሜን ቀን ይውጣላት አሜን ባርካታለሁ በኢየሱስ ስም ከዚህ በኋላ ክፉ አያገኛትም ይሁንላት የሚል አሜን ይበላል